የሰው ልጅ በመድር ላይ ሲኖር በህይወት ለመቆየት የሚያደርገው ጥረት ምናቅም ደክሞት ድጋፍ የሚያደርገው ነገር ቢያጣ ደጋግ ልቦች እስካሉ ድረስ ግን ይህን ለብቻ ይከብድ የሚመስለውን ሸክም መጋራታቸው አይቀርም። በቲቪ በሽታ ታሞ በወራቤ ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ህክምናውን በመከታተል ላይ ለሚገኘው አማን ኡስማን ባጋጠመው ከፍተኛ የሳንባ ጉዳት ምክንያት ላለፉት 3 ወራት በኦክስጅን የታገዘ ድጋፍ ሲያገኝ ለመቆየቱ የሆስፒታሉ ድጋፍ ከፍተኛ ነበር። ሆስፒታሉ የሚያደርጋቸው መሰለ የበጎ ፈቃድ ስራዎች ዛሬ ላይ ተጀምሩ ላለም ሆናቸው ከአማን በፊት ያደርጋቸው የነበሩ ድጋፎች ማሳያ ናቸው። ቲቪን ማምስከታተል እቺ ወጥሎ ባለመገኘቱ የሰንበት ቀድርሶብኛል። ሰንበት ቀጥ ከመድረስ ተነሳ ከመንግስት አካል ስተከመበት ከነበረ ሆስፒታል አርዳታ እንዲያግዙኝ ጠይቀያለሁ። እርዳታም በመጠየቄ ፈቃደኛ ሆኖ እርዳታ ሊለግሱልኝ ተዘጋጅቷል። ያለ ኦክስጅን መኖር የማይችሉ ህሙማን አሉንና ካሉ ህሙማን ውስጥ እንግዲህ በሐኪሞቹ ባስቀመጡልን መስፈርት መሰረት ለይተን ለአንድ ታካሚ ይሄ ኦክስጅን ኮንሰንትሬተር እስከ 80 ሺህ ብር ድረስ ኮስት የሚያደርግ ነው። በታካሚው አቅም መግዛት ስላልቻለ ለረጅም ጊዜ እዛ ዋርድ ላይ ተኝቶ ያለ ታካሚ ነው። ስለዚህ ይህንን ታካሚ ኦክስጅን ኮንሰንትሬተር መስጠት ነው። እሱን ኦልሬዲ አስረክበን ወደ ስራ ገብተናል። የወራቤ ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ልክ እንደ አማን ላሉት ከሚያደርገው ድጋፍ ባለፈ በዚህ ክረምት ከ5000 በላይ ሰዎችን በበጎ ፈቃድ አገልግሎት በጤናው ዘርፍ ተደራሽ ለማድረግ አቅዶ ወደ ስራ ገብቷል። እነዚህ ስራዎች ውስጥ አንደኛው የህክምና ምርመራ ማድረግ ነው። በተለይ የተላላፊ ያልሆኑ ህመሞች ላይ ማለት ነው። የስኳር፣ የደም ግፊት፣ የአእምሮ ጤናና የመሳሰሉ ተላላፊ ያልሆኑ ህመሞች ላይ ስክሪኒንግ እንሰራለን። ህመም የተገኘባቸው ሰዎችን ደግሞ እንዳስፈላጊነቱ ወደ ተቋማችን በማምጣት አስፈላጊውን ህክምና ለማድረግ አቅደን እየሰራ እንገኛለን። እዚህ ላይ ሌላኛው ኦልሬዲ ደግሞ ህመሙ ያለባቸውን ሰዎችም ህክምና ክትትል ላይ ያሉትን እነሱንም የህክምና ክትትላቸው እንዲቀጥሉ አስፈላጊውን የምክር ሀሳብ መስጠትም የፕሮግራሙ አንድ አካል ነው ማለት ነው። የአይን ሞራ ግርዶሽ ያለባቸው ህሙማኑን ደግሞ ለይቶ በነጻ የቀዶ ህክምና አገልግሎት ለመስጠትም ፕሮግራም ይዘን እየሰራ እንገኛለን። ሆስፒታሉ በዘንድሮ የክረምት ወቅት ለማድረግ ባቀደው የበጎ ፈቃድ ከጤናው ዘርፍ በተጨማሪም የችግኝ ተከላ እንዲሁም አንድ የአረጋውያን ቤትን እንደሚያድስም ተገልጿል። እንደ ሆስፒታል በተዘጋጀው የበጎ ፈቃድ ስራ ከወጣቶች በተጨማሪ የጤና ባለሙያዎችም የሚሳተፉበት ሲሆን የሀገርን ሸክም ከማቅለል አንጻር ስራው ትልቅ ትርጉም ያለው መሆኑን ተናግረዋል። የህክምና ባለሙያ ወይም የጤና ባለሙያ በየሀገሩ እጥረት አለ። እንደዚህ አይነት ፕሮግራሞች ደግሞ ሲኖሩ አንድ ላይ ተሰብስብ ተብሎ ስለሚካሄድ እነዚህ አይነቱ እጥረቱን ያቃልላል። ያው በሀገርም ለሀገርም ጫና ይቀንሳል። ያው ሀገር ህብረተሰብ ሲጎዳ ወይ ህብረተሰብ ሲታመም ያው ሀገርም ስለሆነ የሚታመመው እኛ ደግሞ የጤና ባለሙያዎች ሄደን እንደዚህ አይነቱ ችግር በቀረፍን ቁጥር ያው የሀገርንም ጫና በዛው ያህል ነው የምንቀንሰውና ያው ይሄኛው ፕሮግራም በጣም ጥሩ ነው። በየጊዜው መካሄዱ እንደዚህ አይነት አገልግሎቶች መለመዳቸው አሁን በክረምት የሚጀመሩ ባለፈው አመት ያየነው ነገር አለ። አንድ ተቋም አንድ ሰው ሁለት ሰው ሶስት ሰው አንድም 100 ሰው ቢለይ እንደ ሀገር ስናሰፋ በጣም ትልቅ ቁጥር ነው የሚሆነው። ለማህበረሰቡም ለሆስፒታላችንም ለሀገርም ትልቅ ጠቀሜታ ያለው ፕሮግራም ነው።